የሀገሬ ልጆች እንዴት ናችሁ? ይሄንን ቪዲዮ የምትመለከቱ እንኳን በሰላም መጣችሁ። ለእናንተ ይጥቀማል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤ መጣሁት በጣም ቆንጆ ለየት ያለ ነው። ጸጉር በፍጥነት የሚያሳድግ ነው። በየሁለት ሳምንቱ አንዳንዴ ትጠቀማላችሁ ወይም ደግሞ ጸጉራችሁ ለስላሳ ከሆነ ደግሞ በሳምንት ብትጠቀሙም ችግር የለውም። ጸጉራችሁ ጠንከር የሚሆነ ደግሞ በሳምንት ሁለት ጊዜ ማለት በሁለት ሳምንት አንድ ጊዜ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ትሪትመንት ነው። እሺ፣ ከዛ በፊት ቤተሰብ ይሆናችሁ እንኳን በደህና መጣችሁ። ስለምትሰጡኝ አስተያየት፣ ስለምትሰጡኝ ድጋፍ በጣም አመሰግናለሁኝ። ቤተሰብ ያልሆናችሁ ዛሬ ገና የገባችሁ ደግሞ እንኳን በሰላም መጣችሁ። ሰብስክራይብ አድርጋችሁ ተቀላቀሉ፣ ቤተሰብ ሁኑ። የማውቀውን ነገር አካፍላችኋለሁኝ፣ እንማማራለን ማለት ነው። እሺ፣ አሁን ወደ አዘገጃጀቱ እንሂድ። እዚህ ጋር ዝንጅብል አለ፣ ይሄው እንደምትመለከቱት ማለት ነው። ዝንጅብል ያስፈልገናል። ሌላው ደግሞ እንቁላል ያስፈልገናል። እኔ ሁለት እንቁላል ነው የተጠቀምኩት። እናንተም እንደየጸጉራችሁ፣ ጸጉራችሁ በጣም ትንሽዬ ከሆነ አንድም ይበቃል፣ ብዛት ካለውም ሶስትም ሁለትም ማድረግ ትችላላችሁ። እዛ ጋር ደግሞ ናአና አለ። ናአናውን ደግሞ መጨረሻ ላይ ምን እንደማደርገው እሱንም አሳያቸዋለሁ። አሁን ቀጥታ ወደ አዘገጃጀቱ ልሂድ። እሺ፣ አሁን እኔ ዝንጅብሉን አዘጋጅቻለሁኝ ፈጭቼ ማለት ነው። ፈክፍጌ ጨመኩት። ይሄው እዚህ ጋር እንደምትመለከቱት ማለት ነው። በመፈግፈጌ እንደዚህ ከፈገፈኩኝ በኋላ ጨምቄ አውጥቼለታለሁ። ይሄንን ያወጣውለት ነው። ይሄ ላሳያችሁ ብዬ ነው። ይሄ በቃ ከጥቅም ውጭ ነው ማለት ነው። ጨምቄ አውጥቼለታለሁኝ። ይሄው የወጣው ውሃው ነው የሚያስፈልገው። ምንም አይነት ሌላ ውሃ መጨመር አያስፈልግም። የራሱ የዝንጅብሉ ውሃ ብቻ ነው መሆን ያለበት፣ ሌላ ውሃ እንዳትጨምሩ። እሺ፣ ይሄንን እችን የምታክል መጠን እሺ፣ መጠኑ ምን ብታቁና በማንኪያ ልጨምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ወደ ስምንት ማንኪያ ነው የተጠቀምኩት ማለት ነው። እንደምትመለከቱት እንቁላሉን እና ዝንጅብሉን መፍጫ ውስጥ ከትቻለሁኝ። ከዛን የሚስማማችሁን ዘይት የሚስማማችሁን ዘይቱ ሊሆን ይችላል፣ ኦሊቭ ኦይል ማለት ነው፣ የወይራ ዘይት ወይም ደግሞ ኮኮናት ሊሆን ይችላል። ለእናንተ የሚስማማችሁን ትጨምራላችሁ። እኔ ኦሊቭ ኦይል ስለሚስማማኝ አንድ ማንኪያ የሚሆን ፈጭቼ እንገናኝ። ይሄው እንደምትመለከቱት ፈጭቼዋለሁኝ። ይሄንን ይመስላል። የግድ መፍጨት የግድ አይደለም ማለት በማንኪያ ማቀላቀል ትችላላችሁ። ዝንጅብሉንና እንቁላሉን እንደዚህ አይነት ጉድግድ ባለ ሳህን እንትን ትሉና በማንኪያ ማቀላቀል፣ በደንብ መምታት ማቀላቀል ትችላላችሁ። የግድ አይደለም መፍጨት። እኔ ስለተመቸኝ ነው የፈጨሁት እንጂ ከሌላችሁ በእጅ መምታት ይቻላል፣ ምንም ችግር የለውም። አሁን ደግሞ እዚህ ጋር እንደምትመለከቱት ናአና አለ። ናአናውንም እዚህ ውስጥ ከታለሁኝ። መጠኑን አይታችኋል። እዚህ ውስጥ ውሃ ከትና
ትንሽዬ ውሃ ከትና ማለት ነው ፈጨዋለሁ። ፈጭቼ እንገናኝ። ይሄው እዚህ ጋር እንደምትመለከቱ ናአናውን ፈጭቼዋለሁ። ይሄን ይመስላል። አሁን እዚህ ላይ አጣበዋለሁ ማለት ነው። እሺ እዚህ ጋር እንደምትመለከቱት ይሄ የናአና ውሃ ነው። ይሄንን እንዴት ነው የምንጠቀመው? ጸጉራችንን መጀመሪያ ይሄንን የእንቁላሉንና የዝንጅብሉን ያዘጋጀነውን ትሪትመንት ጸጉራችን ላይ እንቀባለን። በደንብ አድርገን መጀመሪያ ጸጉራችን መታጠብ አለብን። ንጹህ ጸጉር መሆን አለበት፣ ምክንያቱም ቫይታሚኑ ወይም ፕሮቲኑ ያለውን ንጥረ ነገር በትክክል ጸጉራችን ውስጥ እንዲገባ ጭንቅላታችን ውስጥ ቅላችን ውስጥ እንዲገባና ጸጉራችን እንዲያድግ ጸጉራችን ንጹህ መሆን አለበት። የቅላችን በቆሻሻ መደፈን የለበትም። ስለዚህ ጸጉራችን ቅላችን ንጹህ መሆን አለበት። ጸጉራችን ከታጠበን በኋላ ነው ይሄንን የምንጠቀመው። ከዛን ተጠቅመን ከቻልን ካልቻለን 2 ሰዓት፣ ከቻለን ደግሞ ከ2 ሰዓት በላይ 3 ሰዓት 4 ሰዓት ማድረግ እንችላለን። ከዛም በኋላ እንታጠባለን ማለት ነው። ስንታጠብ በኮንዲሽነር ብቻ እንታጠብ። መጀመሪያ በሻምፖ ወይም ደግሞ በሳሙና እንታጠብና በንጹህ ጸጉር ላይ ይሄንን እንጠቀማለን፣ ትሪትመንቱን ማለት ነው። የእንቁላሉንና የዝንጅብሉን እንጠቀማለን። እሱን ከተጠቀምን በኋላ ስንታጠብ ደግሞ ዝም ብለን በባዶ ታጥበን በኮንዲሽነር ብቻ ነው መታጠብ ያለብን እንጂ ሁለተኛ ሻምፖ ወይም ሳሙና ማስነካት የለብንም። በኮንዲሽነር ብቻ እንታጠብ። ከዛም በኋላ ደግሞ ጸጉራችን እንዳይሸት ወይም ደግሞ የእንቁላሉ ሽታ ጸጉራችን ላይ እንዳይቀር፣ ይሄው ይሄንን ያዘጋጀሁት ለዛ ነው። ይሄንን ከተለቀለቃችሁ መጨረሻ ላይ ማለት ነው። ከተለቀለቃችሁ ኮንዲሽነሩን ሁሉንም ነገር ከተለቀለቃችሁ በኋላ መጨረሻ ላይ በዚህ ጸጉራችሁን በዚህ ሙሉ ለሙሉ አዳርሳችሁ ታለቀልቃላችሁ። በዚህ በናአና ውሃ ማለት ነው። አንደኛ የናአና ውሃ ሽታ ያጠፋል። ሁለተኛ ደግሞ ለጸጉራችንም በጣም ጠቃሚ ነው፣ ፎረፎርም ያጠፋል። ከዛም በኋላ ይሄንን ተጠቀምን ካደረግን በኋላ ምንም መታጠብ አያስፈልግም፣ እንደዚህ እንተዋለን ማለት ነው። ይሄ በቃ ውሃ ማለት ነው፣ እንደ ውሃ ነው። እና በዚህ እንለቀለቃለን። ምንም እዚህ ስላጣራሁት ምንም ነገር የለበትም ውስጡ። እና እንደዛ እንጠቀማለን። በጣም ቆንጆ ነው፣ እዩት። ከተጠቀማችሁ በኋላ ደግሞ ውጤት ስታገኙ ወይም ምን እንዳደረገ መጥፎ እንደሆነ ጥሩ እንደሆነ ኮሜንት ላይ ጻፉ፣ ሌሎች ያዩታል፣ ይማሩበታል ማለት ነው። ስለዚህ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ከተመቻችሁ ላይክ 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 አድርጉ፣ ለሌሎቹ እንዲደርስ ማለት ነው። ላይክ ሳታደርጉ አትውጡ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ያልገባችሁ ጥያቄ ካለ በኮሜንት ላይ ጠይቁኝ፣ እመልሳለሁኝ። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ቻው።